ክቡራን ሰልጣኞች አሁን የአውቶካድን ትምህርት ለመጀመር ክፍል 1 አውቶካድን መጠቀም መቻል። በዚህ ክፍል አውቶካድን ለመጀመሪያ ጊዜ የሚያይ ሰው መጠቀም የሚጀምር ሰው እንዴት ራሱን ማስተዋወቅ እንዳለበት ምን ነገሮች እንዳሉት እንማራለን። በምዕራፍ 1 ከአውቶካድ ጋር መተዋወቅ በሚል ርዕስ ስር የምንማራቸው XY ኮርዲኔት ሲስተም፣ አንግል አለካክ፣ ነጥቦችን መጠቀም፣ የአውቶካድ መሰረታዊ ሐሳቦች፣ የአውቶካድ መሰረታዊ ስያሜዎች የሚሉትን ይሆናል። የXY ኮርዲኔት ሲስተም XY ኮርዲኔት ሲስተም ውስጥ x ሁልጊዜ አብሮ ይጻፋል፣ ቀድሞ ይጻፋል። የx ቫልዩ ሁሌም ይቀድማል በሂሳብ ትምህርት እንደምናውቀው። ሁለተኛው የሚጻፈው ቁጥር ደግሞ የy ቁጥር ነው። መሃሉ ኦሪጂን ተብሎ ይጠራል። ይሄም 0,0 ነጥብ ነው። x ወደ ቀኝ ፖዚቲቭ ነው፣ y ወደ ላይ ፖዚቲቭ ነው። x ወደ ግራ ኔጌቲቭ ነው፣ y ወደ ታች ኔጌቲቭ ነው። እያንዳንዱ የምናስገባቸው ነጥቦች ከዜሮ ዜሮ ነጥብ በአንጻራዊነት ነው የሚቀመጡት። ለምሳሌ ይሄ ነጥብ 9 ወደ x 6 ወደ y የተቀመጠ ነው። ይሄኛው ነጥብ ደግሞ 10 ወደ ኔጌቲቭ x 4 ወደ ኔጌቲቭ y ስለሆነ ኔጌቲቭ 10 ኔጌቲቭ 4 የሚለውን ይወክላል። መስመር ማለት በሁለት ነጥቦች የሚወከል ቀጥ ያለ ነገር ማለት ነው። ለምሳሌ ከኔጌቲቭ 10 ኔጌቲቭ 4 ከዚች ነጥብ እስከ 96 ባሰምር ሁለቱን ነጥቦች የሚያገናኘው አጭሩ መንገድ መስመር ተብሎ ነው የሚጠራ ማለት ነው። ብዙ ጊዜ አንድን መስመር ከሌላ መስመር መጨረሻ ነጥብ ላይ ተነስተን ለመሳል እንፈልጋለን። ይሄን ለማድረግ ሪሌቲቭ ወይም አንጻራዊ የነጥብ አገባብ ዘዴን እንጠቀማለን። ስለ ነጥብ አገባብ ወደፊት በሚመጡ ምዕራፎች በሰፊው እንማራለን። እንደው ሐሳቡን ለማስያዝ ይሃል ግን ቀጥታ ኔጌቲቭ 10 ኔጌቲቭ 4 ሳይሆን ለምሳሌ ምንጽፍ የአት ሲምቦል ሺፍት ሲደመር 2 ተጭነን የአት ሲምቦልን በማስቀደም ነው ቀጥለን ኮርዲኔቱን የምናስገባው። ለምሳሌ አት አስቀድመን 96 አት አስቀድመን ኔጌቲቭ 10 ኔጌቲቭ 4 ብንል አንጻራዊ የአንግላ የነጥብ አገባብ ተጠቀምን ማለት ነው። ቀጣዩ ትምህርት አንጉላር ሜዥርመንት የአንግል አለካክ የሚል ነው። አንግል በአውቶካድ የሚለካው ካውንተር ክሎክዋይዝ ነው። ፖዚቲቭ ቫልዩ ማግኘት ከፈለግን ክሎክዋይዝ ከለካ ነው ግን ኔጌቲቭ ቫልዩ ነው የሚሰጠን። የሚለካውም ከፖዚቲቭ ኤክስ አክሲስ ተነስቶ ነው። ከፖዚቲቭ ኤክስ አክሲስ እስከ ፖዚቲቭ ዋይ አክሲስ 90 ዲግሪ፣ ከፖዚቲቭ ኤክስ አክሲስ እስከ ኔጌቲቭ ኤክስ አክሲስ 180 ዲግሪ፣ ከፖዚቲቭ ኤክስ አክሲስ እስከ ኔጌቲቭ ዋይ አክሲስ 270 ዲግሪ። በዚህኛው አቅጣጫ ከሄድን ደግሞ ክሎክዋይዝ ይሄ ኔጌቲቭ 90 ዲግሪ ነው ማለት ነው። እንደዛ እንለካለን። አንግል አለካክ እንግዲህ በዚህ በሁለቱ ላይን መካከል ያለው እንደው ለመገመት ያህል ይሄ 150 ከተሰጠ ስትሬት ላይን 180 ስለሚለካ ከዜሮ ከዚህ ከኤክስ አክሲስ እስከዚህኛው ላይን ፖዚቲቭ 30 ዲግሪ እንለካለን ማለት ነው። በመቀጠል ነጥቦችን ስለ አንግል አገባብ ይሄን ያህል ከተባለ አንግልን በመጠቀም ነጥቦችን እንዴት እንደምናስገባ እናያለን። እስካሁን ያየናቸው የነጥብ አገባቦች ቅድም ያነሳናቸው አብሶሉት ወይም ፍጹማዊ የነጥብ አገባብ፣ ይሄ ማለት የኤክስ እና የዋይን ኮርዲኔት በመጻፍ፣ ሪሌቲቭ ወይም አንጻራዊ የነጥብ አገባብ፣ ይሄ ማለት ከኤክስ እና ዋይ ኮርዲኔት በፊት የአት ምልክትን በማስቀደም ናቸው። እነዚህ የኤክስ ዋይ ኮርዲኔት ሲስተምን ተጠቅመን የምናስገባባቸው የነጥብ ማስገቢያ መንገዶች ሲሆኑ፣ ሶስተኛው የነጥብ አገባብ ዘዴ ከኤክስ ዋይ ኮርዲኔት ሲስተም ወጣ ብሎ ሌላ ሲስተም የሚጠቀም ሲሆን የሚጠቀመውም ፖላር ኮርዲኔት ሲስተም የተባለውን ነው። እንግዲህ በአውቶካድ እስካሁን ባየነው መሰረት ነጥቦችን የምናስገባባቸው መንገዶች አንደኛ ፍጹማዊ ወይም አብሶሉት ኮርዲኔት ኢንትሪ እንለዋለን፣ x, y
ሁለተኛ አንጻራዊ ወይም ሪሌቲቭ ኮኦርዲኔት ኢንትሪ አት ሲምቦልን አስቀድመን x, y ሶስተኛው አንግልን በመጠቀም ፖላር ኮኦርዲኔት ኢንትሪ የሚባለው የአት ሲምቦል ይቀድማል ከዛ ዲስታንስ እንሰጣለን ርቀት ከዛ ኮማ ሳይሆን ሌዛን ምልክት ተጠቅመን ከዚሁ ላይ አስተካክለዋለሁ እንደዚህ እንደምናየው አት ብለን ርቀቱን ሌዛን ምልክት ከዛ የአንግሉን መጠን በመስጠት የምናስገባበት አንግልን በመጠቀም ነጥብ ማስገባት ወይም ፖላር ኮኦርዲኔት ኢንትሪ እንለዋለን ከዚህ በመቀጠል ተዛዞችን መጀመር ስታርቲንግ ኮማንድስ ነው በአውቶካድ ተዛዞችን የምንሰጥባቸው መንገዶች እና ያለን አንድን ስዕል ለመሳል ወይም የተሳለን ለመቀየር እንግዲህ በእንግሊዘኛው መሳል ድሮ ነው የተሳለን መቀየር ወይም መለወጥ ሞዲፋይ ነው አንድን ስዕል ለመሳል ወይም የተሳለውን ለመቀየር በአውቶካድ ተዛዞችን የምንሰጥባቸው መንገዶች 3 ናቸው አንደኛው ኪቦርድ ላይ ኪቦርድን በመጠቀም በተዛዝ መስመር አውቶካድን ስክሪኑን በኋላ ስንከፍተው የተዛዝ መስመር የሚባል አለ እዛ ላይ ተዛዞችን በመጻፍ ይሄ using keystrokes ወይም በኪቦርድ ላይ በመጻፍ ይባላል ሁለተኛው ስክሪን ፊል ለፊታችን ላይ በሚገኙ አይኮኖች ማውጫዎች ማለት ነው እነሱን ተጠቅመን ሶስተኛው drop down menus የሚባሉ አሉ የሚዘረጉ ማውጫዎች እነሱን በመጠቀም using menus የተባለው ነው ተዛዝን ማስገባት እንችላለን ማለት ነው ለምሳሌ መስመር ለመሳል በኪቦርድ ላይን ብዬ በመጻፍ ወይም ኤል በማለት ኢንተር ብለው ላይን መስመር ሳልልኝ አልኩት ማለት ነው አይከን ላይ ደግሞ የመስመር ምልክት ያለባት አይከን አለች እሷን በመጠቀም በdrop down menu ደግሞ draw ከሚለው ላይ ክሊክ ሳደርግ ወደ ታች ይዘረጋል ከዛ ላይ ላይን የሚል አገኛለሁ እሱን ክሊክ በማድረግ ተዛዜን አከናውናለሁ ማለት ነው ይሄን በኋላ ስለ ላይን ስለ ራሱ ስለ መስመር ኮምፒውተርዛ ስንማር እናየዋለን ቀጣዩ ትምህርት የአውቶካድ ስክሪን የሚባለውን መተዋወቅ ነው የአውቶካድ ስክሪን ከሞላ ጎደል ይሄን ይመስላል ከዚህ ውስጥ ታይትል ባር የሚባል አለ ይሄን ስክሪኑን ከፍተን እናየዋለን ፑል ዳውን ሜኒውስ የሚባሉ አሉ ሜን ቱል ባር የሚባል አለ ዋና ቱል ባር ፕሮፐርቲ ቱል ባር የሚባል አለ የእያንዳንዱን ፕሮፐርቲ የያዘ ፍሎቲንግ ቱል ባርስ የሚባሉ አሉ ሚንሳፈፉ የድሮይንግ ስፔስ የሚባል አለ የምንስልበት ቦታ ስክሮል ባርስ የሚባሉ አሉ እሱን ድሮይንጉን ወደ ግራና ወደ ቀኝ ለማንቀሳቀስ የምንጠቀምባቸው WCS World Coordinate System icon አለች እሷ ማለት X እና Y የምታሳየው ናት ስታተስ ባር የሚባል አለ በምንሰራበት ጊዜ ያለንበትን ቦታ የተሰራ ያለውን ነገር የሚሰጠን እሱ ነው ኮማንድ ላይን የተዛዝ መስመር ማለት ይሄ ነው እዚህ ላይ ነው ተዛዞችን የምንጽፈው እና ሌሎችም አሉ እንግዲህ እነዚህ በስልጠና ማኑዋሉ ላይ የተገለጹ ናቸው ዝርዝሩን እናንተ ማየት ትችላላችሁ አሁን እነኚህ ስክሪን ውስጥ ምን እንደሚመስሉ አብረን እናያለን የአውቶካድ ስክሪን የሚባለው እንግዲህ ይሄ ነው ቀድም ያለው ታይትል ባር የሚባለው ይሄ ነው የምንሰራውን የድሮይንግን ስም የሚሰጠን ነው ሜን ቱል ባር የሚባለው ይሄ ነው ስታንዳርዶቹን የያዘ drop down tool bars ያልናቸው ክሊክ ስናደርግ ወደ ታች የሚዘረጉ እነዚህ ናቸው ተዘርጊ ማውጫዎች የሚባሉት ማለት ነው ሁሉን ተዛዞች ለማግኘት መጠቀም የምንችልባቸው ወደ ታች የሚዘረጉ ማውጫዎች ናቸው ሜን ቱል ባር ይሄ ነው የዊንዶውን ቋሚ ስታንዳርድ የሚባሉትን አይኮኖች የያዘ ነው ይሄ ማለት ነው ይሄ ነው ስታንዳርድ ቱል ባር ወይም ሜን ቱል ባር የምንለው ስናወጣው ስታንዳርድ የሚላለው እሱ ነው ፕሮፐርቲ ቱል ባር ያልነው ይሄ የሌየር ቱል ባር ነው ግን ፕሮፐርቲ የሚባል ከዚህ ራይት ክሊክ አድርገን ፕሮፐርቲስ የሚላለ ይሄ ነው ይሄ የፕሮፐርቲስ ቱል ባር ነው ስለ አንድ የሚሰራ አካል ቀለሙን ያለውን የላይን ታይፕ የላይን ዌይት የሚሰጠን ማለት ነው ይሄ ፕሮፐርቲስ ቱል ባር ተብሎ ይጠራል
ፍሎቲንግ ቱልባር ማለት ከዚህ ብናወጣ ለምሳሌ አሁን ይሄ ፕሮፐርቲስ ቱልባር ተለጥፏል ግን እዚህ ላይ ብናንሳፍፈው ፍሎት ያረጋል ፍሎት የሚያደርግ ቱልባር ማለት ነው የተለያየው እንደስፈላጊነታቸው በተለያየ ጊዜ ስናወጣቸው ወስደን እዛ ግራና ቀኝ ላይ ካለጠፍናቸው በስተቀር ሁሉም ፍሎቲንግ ቱልባር መሆን የሚችሉ ናቸው እነዚህ ናቸው እንግዲህ ድሮይንግ ስፔሻል ነው ይሄ ጥቁር ስክሪን ነው ጥቁር ስክሪን የመሳያ ቦታችን ነው ስክሮል ባርስ ያልናቸው እነኚህ ናቸው ስክሮል ማድረጊያ ድሮይንጋችን ለማየት ወደ ላይና ወደ ታችና ወደ ግራና ወደ ቀኝ የምናደርግባቸው WCS ወይም World Coordinate System ያልናት እቺ ናት X እና Y አክሲስን የምታሳየን ስታተስ ባር ያልነው ማውሱን እዚህ ላይ ሳንቀሳቀስ እንደምታዩት እዚህ ጫፍ ላይ ኮርዲኔቱ ይቀያየራል እሱ ማየት ትችላላችሁ ያ ያለንበትን ስታተስ ሁኔታችን የሚነግረን ነው ኮማንድ ላይን ይሄ ነው ይሄ ነጩ ስክሪን መጻፍ ምን ይችላልበት ነው እሱ ኮማንድ ላይን ይባላል ይሄ ነው እንግዲህ አውቶካድ ስክሪን የሚባለው ከዚህ በመቀጠል የአውቶካድ መሰረታዊ ስያሜዎችን አብረን እናያለን ያላቸውን ዴፊኒሽን እኔ እናገራለሁ አብሶሉት ኮኦርዲኔት የአውቶካድ ኦሪጂን 0.0 ነጥብን መሰረት በማድረግ ነጥቦችን የምናስገባበት መንገድ ነው አሶሺየትድ ዳይሜንሽኒንግ የሚባለው የነጥቦችን ቦታ በመንቀያየርበት ጊዜ ዳይሜንሽንም አብሮ ራሱን አፕዴት የሚያርግ የሚቀያየር ከሆነ አሶሺየቲቭ ዳይሜንሽኒንግ ይባላል ባካፕ ፋይል ማለት አውቶካድን ሳናዘው ፋይሎችን ሴቭ እንዲያደርግልን ሴቭ ሲያደርግ የሚይዘው የፋይል ፎርም ነው የዶት ባክ BAK ኤክስቴንሽን ይኖረዋል ብሎኮች ብሎክስ ማለት ከዚህ በፊት ተስሎ የተቀመጠና በተፈለገ ሰዓት አውጥተን ከድሮይንግ ላይ የምናስገባው ኢንሰርት የምናደርገው የፋይል አካል ነው ጊዜን ይቆጥባል የፋይልን የቦታ ፍጆታ መጠን የሚይዘውን ስፔስ ይቀንሳል ከርሰር የሚባለው የማውስን ቦታ በመናይበት ጊዜ በየጊዜው ቦታውን ቅርጹን የሚቀያየር ይሄ መስቀሉ የምታዩት ከዚህ ጥቁር ስክሪን ውስጥ ያለ መስቀል ነው ከሱ ሲወጣ ወደ ቀስትነት ይቀየራል ይሄ ነው እንግዲህ ከርሰር የሚባል ክሮስ ሄር የሚባለው ይሄ መስቀሉ ስክሪን ውስጥ ሲገባ ከርሰር ክሮስ ሄር ተብሎ ይጠራል ዲያሎግ ቦክስ የሚባለው አውቶካድ ከተገልጋዮች ዳታ የሚወስድባቸው የዳታ ማስገቢያ ሳጥኖች ናቸው ወደፊት እናያቸዋለን ኤክስቴንትስ የሚባል የሳልናቸው ስዕሎች የውጭ ድንበር ተብሎ ሊጠራ ይችላል ብዙ ቦታ የሚሸፍን ስዕል ብንስል በአንድ ጊዜ በዚህ ስክሪን ውስጥ ማየት አንችልም ኤክስቴንቱን አሳየን ብለን ስናዘው በዚህች ስክሪን ውስጥ አጥብቦ አምጥቶ ያሳየናል የሳልነው የድሮይንግ የውጭ ድንበር ብለን ልንጠራው እንችላለን ግሪድ የሚባለው ነጠብጣቦች ሲሆኑ ስዕል ስንስል ሊመሩን የሚችሉ ሊበሩና ሊጠፉ የሚችሉ በስክሪን ከዚህ ላይ ግሪድ የምትለውን ከዚህ እንደምታዩት እሷን ክሊክ ሳደርግ ግሪድ ይበራል እንደምታዩት እነኚህ ግሪዶች በሩ እንደገና ክሊክ ሳደርጋት ትጠፋለች በኪቦርድ F7ን ስጫን ግሪድ ይበራል መልሼ F7ን ስጫን ግሪድ ይጠፋል ሌየር የሚባለው አንድን ስዕል ወይም የስዕል አካል በምንስልበት ጊዜ የምንሰራበት ንጣፉ ሊባል ይችላል ይሄን ሌየርንም ራሱን ችሎ በሌላ ምዕራፍ እናያዋለን ሌአውት ታብስ የሚባሉት ሌአውት ታብ ከዚህ ከሞዴል ስፔሱ ጎን በነጭ የምናያቸው ናቸው የሳልነውን ስዕል ለማተም ወይም ፕሪንት ለማድረግ ፕሎት ለማድረግ ስንፈልግ ባክግራውንዱ ነጭ እንዲሆን ወደ ነጭ ወረቀት የወረቀት ስፔስ እንዲሆንልን የምንጠቀምባቸው ናቸው ሞዴል ስፔስ ይሄ ነው ጥቁር ባክግራውንድ ያለው የመሳያ ቦታችን ነው ቪውፖርት ስዕላችንን የምናይበት የተለየ መስኮት ነው አንድ ስዕል ካለን ከሞዴሉ ላይ ለምሳሌ አንድ ስዕል ሲይዝህ ይሄን ስዕል በሌአውት በኩል ማየት የሚያስችለኝ ይሄ መስኮት ቪውፖርት ይባላል እሱን ዲሊት ባረገው የሞዴል ላይ የሳልኩትን ስዕል ማየት አልችልም እና ቪውፖርትን አውጥቼ በዚህ ቪውፖርት ውስጥ አሳየኝ ስለው ያ ሞዴል ስፔሱን በዚህ ውስጥ አምጥቶ የሚያሳየኝ የማያ መስኮቴ ቪውፖርት ተብሎ ይጠራል ዙም ማድረግ ማለት ይሄን የማውስ መሃል ላይ ያለውን ተሽከርካሪ ስለ ዙሚንግ ስለ ሌአውት ስለ ቪውፖርት ራሱን የቻለ ምዕራፍ አለ
አሁን ዴፊኒሽኑን ለመስጠት ያህል ብቻ ነው። ዙም ማለት ስዕላችንን አቅርበን ስናቀርበው ዙም ኢን አረግነው ነው የሚባል፣ ወይም አረቀን ስናረቀው ዙም አውት አረግነው ይባላል። ለማየት የምንጠቀምበት ያሂደቱ ተግባሩ ዙሚንግ ይባላል። እንግዲህ ሰልጣኞች ሌሎች መሰረታዊ ስያሜዎችም ሊኖሩ ይችላሉ። ይሄን አውቶካድን ከማንኛውም አይከን ላይ በታቆሙት ምንነታቸውን የሚጽፉ መረጃ ሰጪ ጽሑፎች ይችላሉ። ያን አይቶ ማወቅ ይቻላል። እነዚህና ሌሎችን ወደፊት ከተግባራዊ ምሳሌዎች ጋራ በሰፊው የምናያቸው በመሆኑ ያን ጊዜ የበለጠ ግልጽ ይሆንላችኋል። እንግዲህ ከአውቶካድ ጋር የማስተዋወቅን የመጀመሪያው ምዕራፍ በዚህ ይጠናቀቃል። በቀጣዩ ምዕራፍ ስለ መሳልና መለዋወጥ ሞዲፋይንግ እና ድሮዊንግ እንዴት መስራት እንደምንችል እናያለን።